ህይወት ይከተላል። የሴንተር ሊንክ ተጨማሪ ክፍያ ለማግኘት ጥላኝ ልጆችን ዛት ሄዳለች ትችላለች። የቤቱን ገንዘብ ማስተዳደርና መቆጣጠር የወንድ ድርሻ ነው የሚለውን ባህሌ መለወጥ ይገባኛል። እኔ መለወጥ እንደምችል አምናለሁ። ስለዚህ የጋራ ገንዘባችንን በጋራ በማስተዳደር እሷንም ሆነ ገንዘባችንን መቆጣጠር አቆማለሁ። ተታኝ ልጆቼን ይዛ ስትሄድ እሷን ወይም ሴንተር ሊንክን ተጠያቂ ማድረግ አለብኝ ወይስ ራሴን ማየት ያለብኝ? ራሴን አረጋግቼ የህግ ምክር አገልግሎት እርዳታ ወስጄ ህይወቴን ቀጥላለሁ። ነገሩ ያናደደኝም ራሴን አረጋግቼ የርሷን ምርጫ አክብሬ ለልጆቼ ጥሩ አባት ለመሆን እጥራለሁ።